ጤና ይስጥልኝ ውድ የህይወት ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን፣ ዛሬ ከባለፈው የቀጠለ በቅድመ ጋብቻ ላይ እያደረግን ያለነውን ውይይት ከዶክተር ማስረሻ ጋር ቀጣይ ሀሳቦችን ይዘን እንቀርባለን። በተለይም በዛሬው ውይይታችን ላይ ቀጥሎ ባለን ውይይታችን ላይ አሁንም ቅድመ ጋብቻን በተመለከተ ወጣቶች ከቅድመ ጋብቻ ጋር በተያያዘ የእግዚአብሔር ፍቃድ እንዴት እናውቃለን? እንደገናም ደግሞ በቅድመ ጋብቻ ውስጥ እንደገና ይሄ ደግሞ በተወሰነ ቅድመ ጋብቻው ማቹር ያደረገ ሲመጣ የሚኖር ግንኙነት አለ፣ ያንን ኮሙኒኬሽን ወይም ግንኙነት የሚያጋጥሙትን ተግዳሮቶችና መፍትሄዎቹንም ጭምር የምንዳስስበት ጊዜ ኖረናል። በድጋሚ ዶክተር ማስረሻ እግዚአብሔር ይባርክ፣ ለዚህ ፕሮግራም ራስህን ጊዜህን ስለሰጠህን መልካም ጊዜ ይሁንልን። እንግዲህ ዶክተር እዚህ ይሄንን መጽሐፍ ነው እንግዲህ እየተወያየን ያለ ነው። በጣም ጠቃሚ ሐሳቦች ዛሬ መደመጥ፣ ለራስ ማዳመጥ፣ ለሌላ መነጋገር ያለብን ሐሳቦች እንደሆኑ ጭምር ስላሰብኩኝ ነውና ይሄን ሐሳብ የመጽሐፍ ሪፈር ማድረገው። በተለይ ወጣቶች በተለይ አማኝ ወጣቶች ሁልጊዜም ቀጥታ እንደሌላው ዘው ብለው ግንኙነት ሪሌሽንሺፕ ውስጥ እንዲላ ለመግባት የሆነ አንድ ሚዛቸው ነገር አለ። ያም በተለምዶም ይስሙት ከልባቸው የሚያድርጉት የእግዚአብሔር ፍቃድ የሚል ሐሳብ እነሱ ውስጥ ይንጸባረቃል። እንግዲህ ያንን ሐሳብ ምን ያህል ትክክለኛ በሆነ ሁኔታ ያስኬዱታል አያስኬዱትም ሌላ ነገር ነው። ባለፈውም በተወሰነ ጠቅሰናል። የሆነ መጥቶ የሚከሰት ድንገተኛ ኢቨንት ሳይሆን ግራጁዋል በሆነ ሁኔታ ውስጣችን ትራንስፎርም እያደረገ የሚሄድ ነገር ነው ብለህ ስለ ቅድመ ጋብቻ ብለሃል። እና ብዙ ጊዜ ወጣቶች እኛም በአገልግሎታችን ላይ ቅድመ ጋብቻ ትምህርቶችን፣ ሴሚናሮችን ሰጥተን ስንጨርስ ወጣቶቹ ሁልጊዜም ኤቭሪ ገጠር እንሂድ፣ ከተማ በጣም ጥሩ ትልቅ ከተማ ይሁን መለስተኛ ከተማ እልም ያለ ገጠር ይሁን ሁሉም ጋር የጥያቄ አለ። ምክንያቱም ሁሉም መጽሐፍ ቅዱስ የመጽሐፍ ቅዱስ አማኝ ስለሆኑ የሆነ ነገርን ላለመተላለፍ ይፈልጉታል። በተወሰነ ደግሞ አተገባበሩ ላይ ደግሞ ፈተና ሲገጥማቸው ይታያል። እና በቅድመ ጋብቻ ላይ የእግዚአብሔርን ፍቃድ ለወጣቶች እንዴት ባለ መልኩ ትገልጸዋለ? እሺ፣ እንግዲህ የእግዚአብሔር ፍቃድ ለማምንድን ነው የሚለው ሀሳብ ከመግለጣችን በፊት ከዚህ ጥያቄ ወይም ሀሳብ አንጻር መካከለኛ ሊነሳ የሚገባው ነገር ብዬ የማምነው ምንድን ነው መተርጎም ያለበት እግዚአብሔር ፈቃድ ማለት ምን ማለት ነው የሚለው ነው። ብዙ ወጣቶች ማንን ላግባ፣ መቼ ላግባ የሚለው ጥያቄ ሲያነሱ ነው የእግዚአብሔር ፈቃድ አብረው የሚመጣላቸው። ክርስቲያኑ በክርስቲያኑ ማህበረሰብ ውስጥ ያሉት ወጣቶች ማለት ነው። ጌታችን ኢየሱስ ክርስቶስ ባስተማረው የአባታችን ወይ ጸሎት፣ ይሄ እንደ የጸሎት እንደ ማስተር ፕላን የምንወስደው አንዱ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። መቼ መቼ ሲባል ሁልጊዜ ነው። እና የእግዚአብሔር ፈቃድ ማለት ምናልባት ባጭሩ እናስቀምጠው ከተባለ እኔና ባለቤት የደረስንበት ትርጉም የእግዚአብሔር ፈቃድ ማለት የእግዚአብሔር ባህሪ ማለት ነው እንጂ የሆነ ቦታ ግራፕ የሚደረግ ማጂክ አይነት ነገር አይደለም። እና ጥሩ ነው እንረዳለን። እግዚአብሔር ፈቃድ ብለው ሲጠይቁ ሰዎች በእግዚአብሔር ሀሳብ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ምሪት እና ባርኮት ትዳራቸው ለመጀመር ስለሚያስቡ በቅነት ሀሳቡ እንረዳዋለን። ግን እዚህ ውስጥ ያለው ችግር የእውቀት ችግር ምንድን ነው? እግዚአብሔር ፈቃድ ማለት እግዚአብሔር ባህሪ ነው። እግዚአብሔር የሚወደውና የሚጠራ ማለት ነው። የእኔ ፈቃድ ወይም ደግሞ የመቅደስ ፈቃድ ማለት መቅደስ የምትወደው መቅደስ የምትጠላው ማለት ነው እንጂ የሆነ ቦታ ፈቃድ የሚል ዲፓርትመንት የለንም፣ ወይም እግዚአብሔርም እንደሱ የለው። ስለዚህ እዚህ ላይ ለወጣቶቻችን መናገር የምንፈልገው የእግዚአብሔር ፈቃድ ጋብቻ ጋር ሲደረስ ብቻ የሚጠየቅ ጉዳይ ሳይሆን በየዕለቱ ሕይወታችን ጠዋት ስነሳ ጀምሮ እስከ ማታ ድረስ የእግዚአብሔር ፈቃድ በሕይወታችን ወይም የእግዚአብሔር የሚወደው ነገር በእኛ እንዲሆንና የሚጠላው ነገር ከእኛ እንዲርቅልን ለዚህ ተባባሪ የሆነ ልብ እንዲሰጠን
አስበን ጠይቀን ምን ወጣው ህይወት ነው ወነትና የጥያቄ እኔ አላነሳሁት ማለት አይደለም ወደዚህ ስመጣ እኔም እንደማንኛውም ወጣት በጊዜ አንስቻለሁ አንቺ ማስተሽ ሊሆን ይችላል ግን ሐሳቡ ምንድነው የእግዚአብሔር ፈቃድ ማለት የእግዚአብሔር ባህሪ ከሆነ እግዚአብሔር የሚወደው እግዚአብሔር የሚጠላው ስለዚህ መጀመሪያ እግዚአብሔር የሚወደውና የሚጠላው ነገር የምናውቅበት ቋሚ ስታንዳርድ መለኪያ ቃሉ ነው ሰፈር ውስጥ ያሉ ሰዎች አይደለም ወይም በቤተ ክርስቲያናችን ያሉ መጋቢዎችም ሽማግሌዎችም አይደለም በሆነ ኮንፈረንስ ላይ የሚመጣም ኢንካሬጅመንት ወይም ዲስካሬጅመንትም አይደለም በዚህ ጉዳይ እግዚአብሔር ቃል ምን ይላል ስለዚህ እግዚአብሔር ጋር ስንመጣ የተገለጠ እግዚአብሔር ፈቃድ አለ ያልተገለጠ እግዚአብሔር ፈቃድ አለ የተገለጠ እግዚአብሔር ፈቃድ ስንታዘዝ ነው ወደ አልተገለጠልን እግዚአብሔር የሚመራን የተገለጠው እግዚአብሔር ፈቃድ ላይ ምንድነው የሚለው ካልን ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ መስለኛል ካልተሳሳትኩ ከማምኑ ጋር በማይመች አከዳ ተጠመዱ ይላል ትልቁ ፈቃዱ ይሄ ነው እግዚአብሔር ዶሜን ሰጥቶናል ማለት ነው ክልል ሰጥቶናል ማለት ነው ለአማኝ ክልሉ አማኝ ነው ማለት ነው ለምን ነገ እግዚአብሔር የሚያሳይ ትዳርና ቤት ተመስርቶ በአለም ይህንን ተልኮ ለመፈጸም የተነሳ ሰው ነው ብለን ካመንን ይህንን ሀሳብ አስበው ይህንን ሊፈጽም የማይችል የትዳር ጓደኛም ጋብቻም አይመሰረትም ማለት ነው ተገለጠ ፈቃድ አማኝ አማኝ ማግባት እንዳለበት ነው ለዚህ መለኮታዊ ዓላማ ለማገልገል ማለት ነው ሌላስ ምን ይላል ደምግባት ከንቱ ነው ወትም ሐሰት ነው እግዚአብሔር የምትፈራ ሴት እርሷ ትመሰገናለች ይላል ምን ማለት ነው ይሄ ሌላው እግዚአብሔር የተገለጠ ፈቃድ ነው ከውጫዊ ማንነት ይልቅ ውስጣዊ ማንነት ቅድም ያለው ማለት ነው እ ከውጭ ምንም አይሳበው ውጭ በፍጹም አይ ማለት አይደለም ሰው ማየት ይችላል የሰው መንገድ ከቆንጆ ጋር እንደሆነ መጽሐፍ ቅዱስም ይነግረናል ግን ቋሚና ዋንኛው መልክ አይደለም እሱ ተጨማሪ ሊሆን ይችላል አንድ ሰው አጭር ሰው የሚፈልግ ሰው ከሆነ በግድ ረጅም ካላገባ እግዚአብሔር ፈቃድ አይደለም አይባልም ቀይ የሚፈልግ ከሆነ ክርስቲያን ከሆነ ከጥቁር ነው ማለት እንደዚህ አይነት መደባ የለም ነጻነት አለን አንዳንዱ የሚያስመለክተው ቀይ ነው ሌላው የሚያስመለክተው ቡኒ ነው ሌላው አጭር ነው የሚያስመለክተው ሌላው ረጅም ነው የሚያስመለክተው ስለዚህ የሚመለከተው ነገር መንፈሳዊ አይደለም አማኝ አይደለም ለነሩ አንችልም ግን ቋሚ መለኪያ ግን አይደለም ስለዚህ ጤናማ ክርስቲያን ከሆነ ነገ አግብቶ እግዚአብሔርን በትዳሩ ማሳየት ፍላጎትም ጥማትም ካለው ከውጫዊ ነገር ይልቅ ውስጣዊ ነገር ላይ ልቡ ምንድነው ሊያገባው ወይም ሊታገባ ያሰበው ሰው የህይወቱ ቫልዩ ምንድነው ሊኖርለትም ሊሞትለትም የሚፈልገው ነገር ምንድነው የመጨረሻ ህይወቱ በምን ላይ የተጠመደ ነው በእግዚአብሔር ነገር ላይ ነው ወይስ በምድራዊ ነገር ላይ ብቻ ነው በሚጸናውና በዘላለማዊ ነገር ነው ወይስ በሚጠፋውና ጊዜያዊ ነገር ላይ ይሄ ውጫዊ ነገር ላይ መደራደር ይችላል በቁመት መደራደር ይችላል በትምህርት ደረጃ መከራከር መደራደር ይችላል በዘር መደራደር ይችላል these days ሰዎች ዘርም ሴንሲቲቭ ይሆኑ ስለመጡ በሁሉ መደራደር እንችላለን ግን ጤናማ ክርስቲያን ከሆነ በቫልዩ ላይ ግን በህይወት ወሳኝ ጉዳይ ግን አይደራደርም ወይንም ደግሞ አሁን እንደሱ አይደለም እግዚአብሔር ምን ይሳነዋል ስትገባውም ሲገባ ይስተካከላል ብለው አንዳንድ ቀቢጸ ተስፋ አስተሳሰብ አለ ጋብቻ ሁሉ ነገር ፊክስ የሚያደርግ ማጂክ እንደሆነ የሚያስቡ ጋብቻ ሁሉ ነገር ፊክስ ያደርግም እንዲያውም አንዳንድ ቦታ እንደውነቱ ለመናገር እኔና አንቺ ማይታ ነው አለ ወሳሰባል ውስብስብነት አለው ፊክስ ያደርግም ስለዚህ የምንለውን ነገር ለቆስ ለካፈል አዎ በሂደት ፊክስ ሊሆን ይችላል
أو سلازي كعبان بوالا يستكاكران بلو سوتش واتاتو تشاچن عندنا بوج كالك أي مبرات غريقة بوج بلوك يبرة لك بوج كالك أي مبرات يبرة ماكينة ينداي ستجي ميتة بكش ما جمت تجعلش هذا قاعد أدرش علش هذا قاعد أدرس بشار ما سلازي عندنا نجزي ينن مسارتها يفاليو لاي كلامك كم ناقزي أبهر قال يمي مكرون مكر كلام سمعت يتنسى هذا اللي بتدار قادني أشون تروغورا بيت ما هون أشون سويا قبل إيه تلقوت كتناو زلاي غزابي راي فوسم غزابي راي تشلم بيجي ماله تال تشلم بول غزال غزابي رتامر بوتان سات ألان كذا وتشجن إيه بريليشنشيب بتلاقيهم كجبو على يمي هون كوسلن بزوجي زلك النتنا يميت فا تباصها يونال زاير بتامر كالفوسة مستكر كجبان بوهلا فتشي كجبان بوهلا يتلاقيو شجروس سجوا بكل لاعب ميت فا نقرأ له مكنياته زيجا سان جوا بتدلي يالن مرج أي يالن مبتنس النت يالن مسلم يشلون نقرب على مسلم شل بلوه مالف قابل تشولو نقر يستكاكلا ليه چكرا الله تيه چكرا الله وقالو چكرا الله وقن نقزير من السانو اللي يستكاكلو نو قابل تشولو نقر يستكاكلا جاو ماندان ديه وساسو عال سلزي يقزير فكاد قدم يالكو تحصاب انتلون يتقلت او يقزير فكاد بمتازز يجمرال اماني اماني يف يقزير فكاد نو عندنا نجزي بس ميتين ده تسابو ينبون أنا قرر ده ثمار ركوب سياسبو بكا positive كونات بتكسيان ميت جمرالة شو إنتو كونوا كل باللو من المادة اللي بلوي قبل سويتش كان النت وين positive النت نقل كريستيانا وهو تواصل النادة اللي بزو positive النت كان سويتش جن كذا قرر مقصد كل جزء ميراك سويتش على زاري ما إنه نونجي نجاب ميهونه ولا إنيا موصل عن تشلم نجاب ميهونه ولا موصل مشلوك زاي غير وتشان إن يعجن زاري من نايو نجرنو كنياتهم لنا جمنهم بجاتنا يوسف نجر لا ما تكر إخزابير فكادنو دومينا تشلماوك إخزابير فكادنو تجبيد مي مدرسة إخزابير فكادنو ب ب ب بحال من لا لنا لا علم حكم عدم ناك ما يهون ميست لمون باللمون يمياسجل كومانا مالتنا ما بمنفساوين لنهيون چلالن باوقات لنهيون چلالن باكونومي لنهيون چلالن غبتو منور يميشلو تت اماجو چونو زيابهير بقالو اندامي نگرو عند ما ننت عند النتن مسلتو ما ننت هاتشو ساي چفلق قد عند علما يالاتشو يتواهدو سوچ عندم هلتمونو مالتنا عند سلاسي سلازي إيه لما براتي مياسجل أهون منال بات وطاتو تشاچن مرداتي ميقب باچون اگر لما قبات فسوم سوموهن يتأيك علي يالكواد اللهم دين بمسر تاوي درجة سن قباسن ندرد درماسن ميقب كذابو هلا هي التقلت او اشي كريستيان نات كريستيانو اشي لبوت رونو يوستو وطالو علات ترونو قالو بس اللي يسول لقال ما السبب يسفلك؟ كذا ولا بعد ببيت أجنست همست بروتش على تكفل بينور عندو أرن قادي عندو بجاه عندو كاي عندو سماوي بيكبا يتنيا مست مقبات الدلال potentially عند هنشي إنك أي نوع مسمى ماين يعني مود مفلقوس نو يعني دعما أرن قادي نو للي يشلال لو It doesn't matter. Affect that. But if I tell you, basic level, kahana, even if it's a little exaggerated, fact, anten like common, but analyp, Lord, if some exaggeration, Rasulullah, I tell you, bim shaman, that kind of anten kind, anya yaman marta exaggerated marta kahana. Anya yaman marta o exaggerated fact, takatlan, hasawun la magalgal falligan. قالون لما تحسس راسك بالنار بلا درجان سلونا اني ممرتو يا اغزابير مشجعو مالكم
كذي وش نماجي كيلنا للناس تمرهم للنون منشل بهيكونة هيكونة بلند فورمولا يمن سراو كونة يا هي ما هي سوتريك وش سلزي دومي ناتشنو وق أوستريا ناتكور لباتشنيك أناو يمن يفلق يمن يفلقن سنقنان ينقوا مالت بتام بتام تقلل لي عليه مثلا قلنا بزوان باك من نادر جوزي وست على جزء يفكر لهم قلنا وانت ما تسوي هنا مالك بتام بتام I think تملك عشو كم سفينة غير انداعيو تصفى عدر قالهم كنياتهم هي جزء براس سب من اللو يهونا فيجي هونا ما يتشبت يهونا كل تات عندك أن يعلي ميورك أو عنده ج ج جونسيج أنبن من الرداو منا من سايهون transformationally boost አችንኛ እግዚአብሔር የሚወደውን ስንወድ ሚጠላውን ስናስወግድ እኛ ውስጥ የተከሰተው ያ የበለጸገው ባህሪ እሱ የሚያመጣው ነው የሚል ነውና hopefully ግልጽ እንደሆነ ጭምር ተስፋ አደርጋለሁኝ ዶክተር ማስረሻ ጋር ያው በሌሎችም ርዕሰ ጉዳዮች ላይ በዚሁ በህይወት ቴሌቪዥን የሚሰጡ ፕሮግራሞቻችን ላይ ሰፊ ነገሮችን ይዘን ወደፊት እንደምንመጣ በጣም ተስፋ አደርጋለሁ ያው እዚሁ ቀድ ያስያዝኩ ነው በተመልካቾች ፊት ደግሞ ትልቅ ሸክምም ለቤተክርስቲያን ለእግዚአብሔርም ህዝብ ስላለው ይሄንን አጋጣሚና እድል እንደሚጠቀመው ተስፋ አደርጋለሁ እንግዲህ ከዚህ ጋር ያያይዘን በተለይ መጽሐፍም ላይ እንደጻፈ እግዚአብሔር በፈቃድም በጣም በስፋት በዚህ የቅድመ ጋብቻ ጥያቄዎችና መልሶቻቸው ላይ ተጠቅሷል እኔ ግን በተለይም ከዚህ ቀደም ከነበሩ ሚና ባለቤቴ ጆኒ ካስተላልፍ ነው የጋብቻ የቅድመ ጋብቻ ትምህርቶች ጋር እንደው ይዤ ወጣሁበት ሐሳብ እንደው የኮሙኒኬሽን ወይም የተግባቦት ኢሹ ስለሆነ እንጂ እግዚአብሔር ፍቃድ ላይ ብዙ ምንቆይ ደስ ይለኝ ነበር ስለዚህ ይሄ የኮሙኒኬሽን ወይም ደግሞ በቅድመ ጋብቻ የግንኙነት ችግሮች እንደገናም ደግሞ እነሱን ለመፍታትስ ምን መደረግ አለበት ሰፊ ነው በዚህው አጋጣሚ ይሄ የዶክተር ማስረሻ መጽሐፍ ሰፊ ነገሮችን ያትታል ጾታ በእግዚአብሔር ይታ ምንድነው ትክክለኛ ድመ በክፍል 2 ላይ ምርጫ ምንድን መምሰል አለበት እግዚአብሔር ፍቃድ በክፍል 4ታቹ ላይ ወደም በሰፊው ነው እንደም የተቀመጠው ክፍል 5 ላይ የፍቅር ግብዣ ማቅረብ የግንኙነት ችግሮች ላይ የህይወት ንጽህናን ያሳያል ድንግልናን ጋብቻ እንደገናም ይቀጥላል ሰርግንም ጭምር ስኬትና መደምደም ያርጉ መጻፉ በዚህ መልኩ 145 ገጾች አሉት ነው ያጠናቀቃል እንግዲህ ከዚህ ውስጥ ከኛ ጋር ከባለፈው ሳምንት ትምህርቶቻችን ጋር እንደ ማዳበሪያ ይሆናል ብዬ ይሄን ፒክስ ላረኩ ወደዛ ፓርቲኩላር ኢሹ ልግባ ያ ምንድነው የግንኙነት ችግሮች ብሎ በክፍል 6 መጻፋችሁ ላይ የተቀመጠው የብዙ ፍቅረኛሞችና ጮኛሞች ፍቅር የማይዘልቀው ለምንድነው ለገና ልዩነቶቻችንንስ እንዴት ማስተረቅ እንችላለን በቅድመ ጋብቻ ጉዟችን ግጭቶችን እንዴት መፍታት እንችላለን ብሎ ከገጽ 64 ጀምሮ ስለ ግንኙነት በደንብ ይላል እና እኔ በተለይ ከግንኙነት አንጻር የተጠቀሱ ነገሮች አሉ። ግንኙነት ስንል እንግዲህ ሁለት የግንኙነት ክፍተቶች ስንል እንግዲህ ሁለት ሊግባቡ ይፈልጉ ላይግባቡ ይፈልጉ ተለያይቷል ኦሬዲ የሉም አንድም ላይ ስለዚህ ግንኙነት ላይ ግን ስናተኩር አንድ ላይ የመጡ ሰዎች በመካከላቸው ወደ አንድ ሐሳብ ሊመጡ ፈልገዋል ግን እዛ ጋር የሆነ ክፍተት ገጥሟቸዋል እና ያንን እንዴ ማስተረቅ ይቻላል በሚለው ላይ በገጽ 68 ላይ እንዲህ የሚል ሐሳብ አለ ሌላው ብዙ ወጣቶች ጥያቄና ስጋት ሆኖ የሚታየው ነገር ልዩነቶችን በማቻቻል አብሮ ስለመኖር ጉዳይ ነው ሁለት የተቃራኒ ጾታ ባላቸውና በፍቅር ጎዳና ተጉዘው ደጋ ብቻ ህይወት መግባት በሚፈልጉ ሰዎች መካከል ሊካዱ የማይችሉ ልዩነቶች አሉ እነዚህ ልዩነቶች በቅድመ ጋብቻ የፍቅር ጊዜም ሆነ በጋብቻ ጉዞ ውስጥ ይኖራሉ ምኖች ልዩነቶች ናቸው ከነዚህ ልዩነቶች ዋና ዋናዎቹ የሚከተሉት ናቸው ተብሎ አንድ አምስት ነጥቦችን አስቀምጣቸዋል የጾታ ልዩነት ወንድና ሴት መሆናቸው የመጡበት አካባቢ የአገር የክልል የቀበሌ የከተማ የገጠር ሁኔታ ይሄ ሁሉ በራሱ አለው ሌላው የወጡበት ቤተሰብ ገበሬ ነው ነጋዴ ወታደር የተማረ ያልተማረ ወዘተ ሌላው የባህሪያቸው ልዩነት ተጫዋችነት ዝምተኝነት ታጋሽነት ችኩልነት ሰው ተኮር መሆን ስራ ተኮር ወዘተ እነዚህ በግንኙነታቸው ላይ ወይም ሪሌሽንሺፑ ላይ
የራሱ ተጽዕኖ ያመጣል። ሌላውና አምስተኛው የእድሜ ልዩነት የሚልም ጀምራለ። እንዲያውም ሰፋ ተደርጎ ስለመበላለጥ እንዲህ ተባላለ። ግን እንደው ልዩነት አለ። ይሄ እንግዲህ አልተመሰረተ ልዩነቱ ወደ ማነው ወደ ጋብቻ አልመጣም። ጠንካራ ኮሚትመንት ውስጥ አልተገባ። ግን ከወዲሁ እየተሰራበት መመጣት ያለ ነው። ምክንያቱም ሁለት ከተለያዩ ቦታዎች ላይ መጡ ሰዎች ወደ አንድ ሆኖ ለመኖር ሲያስቡ ይሄው ፓተርን ነው። በቅድም ክፍሎቻችን ምናል መግቢያው ነው ቀጥሎ መውጫውን መኖሪያውን ማተር የሚያደርገው። እና እነዚህን ልዩነቶች ወጣቶች እንዴት ያስታርቋቸው? ካልተሳሳትኩ አንተና ባለቤት መሲ ስለመጣችሁበት ማህበረሰብ ኢቤስ ቲቪ ላይ ይመስለኛል ይሆን ስለ ልዩነቶች ሁሉ ጊዜ ይዣለሁ። እና ራሱ የመጣንበት ማህበረሰብ የመጣንበት አኗኗር አብረን ወደ ጋብቻ ስንመጣም የራሱ የሆነ ልዩነት አለና እጮኝነትም ላይና እንደው ትንሽ እንደ መግቢያሱን ሐሳብ ፈቃድ ከሆነ ብለ እነዚህ ልዩነቶችና ለግጭት ወይም ደግሞ ለክፍተት መነሻም የሆኑትን እንዴት እየተደፈነ ወደሚዘለቀው ወደ ረጅሙ የጋብቻ ጎዳና በነገራችን ላይ ይሄ መጽሐፍ ስንጽፍ እዚህ ውስጥ በዛ መንገድ ገልጸነው እንደሆነ አላውቅም። አንድ በአማርኛ ተመሳሳይ ስያሜ ያለው ቃል ነበር። የግንኙነት የሚለው ለሪሌሽንሺፕም ለኮሙኒኬሽንም ግንኙነት ነው። አሁን ግን ኮሙኒኬሽን ተግባቦት ተብሏል። ይሄ አማርኛ ይመጣልን ከዛ በኋላ መስለኛል። እዚህ አሁን ግን ሁለቱም አንድ ስለዚህ በተግባቦት እንሄዳለን። በተግባቦት ብንሄድ ነው የሚሻለው። አዎ በተግባቦት እንቀጥላለን። እርግጥ በተግባቦት ውስጥ ሪሌሽንሺፕ አለ፣ በሪሌሽንሺፕም ውስጥም ተግባቦት አለ። አዎ እና በመሰረቱ ተግባቦት ስንል ምን ማለታችን ነው? ሶስት ዋነኛ ክፍሎች ምን በለው ወይም ደግሞ ደረጃዎችም ክፍሎች ማለት ይችላል። አንዱ መነጋገር ነው፣ ሁለተኛው መደማመጥ ነው፣ ሶስተኛው ደግሞ ምላሽ መስጠት ወይም ሪስፖንስ ነው። ስለዚህ ከመጋባታችን በኋላ በፊትም በቅድመ ጋብቻም በጋብቻም ውስጥ ሰዎች ጤናማ ግንኙነት እንዲኖር ጤናማ ተግባቦት ያስፈልጋቸዋል። ጤናማ ተግባቦት የጤናማ ግንኙነት መሰረት ነው፣ ምክንያቱም ትልቁ ግንኙነት ስለሆነ የሚዘን ነገር ምን ማለት ነው? በበቂ ሁኔታ መነጋገር አለባቸው። ከመገባታቸው በፊት ራቁታቸው ነበር አይተፋፈሩም የሚለው ሐሳብ ከተጋባን በኋላ ብቻ ሳይሆን ከመገባታችን በፊት መለማመድ መቻል አለብን። የምንወዳው ነገር ምንድነው? የምንጠላው ነገር ምንድነው? ከየት ነው የመጣነው? ያደግንበት ማህበረሰብ በእኛ ላይ ያሳደረው በጎ ሚና መጥፎ ተጽዕኖ ምንድነው? ምንድነው ምንፈራው? ምንድነው ምንደፍረው? ምንድነው ምንመኘው? ምንድነው ይሄ ውስጣችን ገላልጠን በቀላሉ ማንገልጠው ለልናገባ በተለይ ለምናስበው ሰው መግለጥ በጣም ያስፈልጋል። መነጋገር መግለጥ ያስፈልጋል። የምንነግረው ሰው አመነበትም አላመነበትም የቆምንበት ቦታ ያለን ማንነት መግለጥ አለበት። ዝም ብሎ ሰው ፊትን ያያል ነው አይደል የሚለው እግዚአብሔር ቃል። ስለዚህ የልባችንን ማውጥተን በልባችን ያለው ነገር ደግሞ ባፋችን ካልገለጥ ነው ሚስቴ ናት ለወደፊቱን ከተጋባን በኋላ ባሌ ነው ያውቋል የምንለው ነገር አይደለም። አንዳንድ እኔና ባለቤቴ እንደሱ ተባብለን ይሄ እኮ ታውቋል ለብዬ ነው ይሄ እኮ ማወቅ አለብ ባለችኝ ጊዜ እኔ ፈጣሪ አይደለሁም እንዴት ነው ማውቀው ካልነገርሽም ብዬ የተናገርኳት ጊዜ አለ። እና ስለዚህ መገላለጥ መቻል አለባቸው። አንዳንዶቹ ብዙ ጊዜ ምናልባትም ችግራቸው ምንድን ነው? ይሄ ከገለጥኩ ያ ከገለጥኩ እንዲህ ካልኩ እንደዛ ካልኩ ግንኙነቱ ይበላሻል። ይተወኛል። መተታው አንዱ ይሄ ነገር አይስማማኝም ከዚህ ነገር መኖር አልችልም ካለ እኮ በጊዜ መተውም ይቻላል፣ ፍቺ አይባልም። በነገራችን ላይ ወጣቶቻችን ማስተማር የምንፈልገው ነገር አንዱ ዛሬ ከአንዷ ነገ ከሌላው ጋር መሆን ተገቢና ክርስቲያናዊም ስነ ምግባር ባይሆንም በየትኛውም ደረጃ ገብቶ ከመፋታት ይልቅ በጊዜ ሳይጋቡ መተው ትልቅ
تلك موجة من قدنك إيه كانت كاوت ويميه كالكو تفتاني عليك فتشي تتوني عليك شاو فتشي طول عالم تتوني عليك يتوني عليك من لكر هي تلك وقتي لي لبتنا قرنو إمي أتاتو كونة كونة قم كقبان بوالا متو عال قابتشا بقد يوم عدى قوي بسال سبراتو بسال تسومي بسال هنجي قابتشا زنبلو بقربرتي من ياسر نقر على المزاري سوتش يعني كلام على مارين بلو متو عندو ليلا مجل بتزمن لاي درسان على سلزي سيفرارو من نقاقر على باتشو مقلالت على باتشو راساتشون مقلت على باتشو مفراراتي على باتشو تينا ما فكر كالا دمو مفراراتي ميلم سلزي بكر ما قابتشاوني تازنبلو هي artificial مان النت نقل عنه إنه منشل مان النت مثال ومياسو مفلقون دزينة تقولوا مثال نقدر تلك بومب كبرون دم قوات مثل عروست مقلت ما شاء الله لك أنا ما كريستيانا وياك ومن نام نتكو كلن ما نمس سو باي فلقنا عند مفلقين سؤال سوجنا ما ودك علب سيتوام وندو وندو سيتوامكو አንዷ ማትፈልገው ማንነት እኮ ሌላ ቦታ ተፈልጋጅ ማንነት ሊሆንም ይችላል ይሄ የምርጫና የፍላጎት ጉዳይ ነው ለንፍራራ አይገባም ስለዚህ መነጋገር አለን መደማመጥም ደግሞ አለ ብላንዱ ሲናገር ሌላው ማድመጣል መደማመጥ ከተጋባን በኋላ ብቻ ሳይሆን ከመጋባታችን በፊት መለማመድ አለብን አንዱ ሌላው የማይወደው ነገር እንኳን ቢናገር ማድመጥ መታገስ መቻል መቋቋም መቻል አለብን ማለት ቅድመ ጋብቻ ህይወታችንም የመማር ሂደት ነው ማለት ነው በቅድመ ጋብቻ ህይወታችን መማር መለማመድ ያልቻለው ነገር በጋብቻ ህይወታችን ድንገት ሊመጣ ይችላል ለዚህ ነው ብዙ አዲስ የተጋቡ ሰዎች ሰርፕራይዝ የሚሆኑት ተሸፋፍነው ይከርሙና ጋብቻ ከገቡ በኋላ ግልጥ ሲል እኔ እንደዚህ አይነት ነገር አልፈልግም ይላሉ አልመስለኝ ነበር ይላሉ ስለዚህ መደማመጥ መቻል አለባቸው መርጠው መስማት ሳይሆን የሚናገረውን ሰው በጫማው ቆሞ መስማት አለባቸው መረዳት ከሌላው እንዲረዳን ከመናስበው ላይ ሌላውን መረዳን መቻል አለብን እኛም እንዲረዱን ጤናማው መስመርሱ ነው ማድመጥ ማለት ያ ሰው የሚናገረው ነገር መረዳት ብቻ አይደለም ሌላውን ሰው ማክበሪያ መንገድም ነው የምትለው ነገር አከብራል ቫልዩ ሰጥዋለሁ አንተን አከብራለሁ ማለት ነው ስለዚህ በቅድመ ጋብቻ ይወት ይሞ ምላሽ ደሞ ተገቢ ምላሽ መስጠት ሰምቶ ተረድቶ የተረዳነው ነገር መመለስ ማለት ነው ያስፈልግ እየጠየቀ እንደዚህ ስትል እንደዚህ ማለት ነው እንደዚህ ስትይ እንደዚህ ማለትሽ ነው ብለን ቤዚክ ኮሙኒኬሽን መንገድ ነው ማና በበቂ መጠን መነጋገር በበቂ መጠን መደማመጥ በበቂ መንገድ ምላሽ መስጠት በጣም ያስፈልጋል ከበቂ በላይም ከበቂ በታችም ጥሩ አይደለም የሚል ይሄ በጋብቻም ውስጥ ይሰራል በኮሙኒኬሽን ስንል ስለዚህ አንዳችን ለሌላችን ልንገልጠው የምንፈልገው ነገር በመግለጥ አድማጩ ጋር ሲደርስ የተረዳው ነገር ለመቀበልም ላለመቀበልም ለማረምም ፈቃድ መስጠት አለብን ይሄ በተለይም ወደ ትዳር ከገባን በኋላ በጣም አስፈላጊ ነገር ነው አንዳንድ ትዳር ሁልጊዜ በስጋት የሚኖሩ ሰዎች አሉ ምክንያቱም እንዲህ ካልኩ እንዲህ ከሆነ በቃ ቤት ውስጥ ሰዓት ይነሳል አይነት ልክ በእንቁላል ላይ እንደመራመድ አይነት እሱ አይነት ጤናማ ትዳር አይደለም ትዳር የነጻነት ቦታ ክርስቲያን ትዳር የነጻነት ቦታ የሳቅ ጨዋታ ቦታ ጤናማ ሳቅ ጤናማ ቀልድ ፈን ያለበት ቦታ መሆን አለበት በመሰረቱ በእውነት ላይ የተመሰረተ ነገር ማለት ነው እንጂ አንዱ ሌላውን ፈርቶ አንዱ በሌላው ተሳቆ የሚኖርበት ሊሆን አይገባም እንግዲህ በዚህ በኮሙኒኬሽን ውስጥ ትልቁ ነገር በሪሌሽንሺፓችን ውስጥ ምንድነው ትልቁ እንደ ግሉ አጣብቆ ሊይዝ የሚችለው ነገር ከተባለ ለታችን በእግዚአብሔር ፍት ያለን የወንድምና የህይወት ነው በክርስቶስ ያለን አንድነት ከባልነትና ከሚስትነት ያልፋል ብዙ ባለትዳሮች ትዳር ከገባን በኋላ የምንረሳው ነገር ይሄ ነው ትዳራችን ምንም ብንወደውና ብንዋደድ ያጭር ጊዜ ነው ከዘላለም አንጻር
በጣም ያጭር ጊዜ ነው። በጣም በረከት የተባለ ሰው ምናልባት 40 50 60 ዓመት ሲቀበ ይሆናል። ከሱ ባሻገር ያለው በክርስቶስ ያገኘ ነው። ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም የተባለው ነገር ግን የኢተርኒቲ ጉዳይ ነው፣ የዘላለም ጉዳይ ነው። ስለዚህ ጤናማ ግንኙነት እንዲኖረን ከፈለግና ለትዳራችን መለምለምና ማደግ ጥሩ አቋም ይኖረን ካለን ከምድራዊ ነገር ባሻገር በዘላለማዊ ህይወታችን ላይ በዘላለማዊ ግንኙነታችን ላይ የባልነትና የሚስትነት ዘመን ሲያልፍ እንደ ወንድምና እህት የምንኖርበት ዘመን እያሰብን እንኖር። እሱ ዛሬም እንኳ በየትኛውም ደረጃ በመድር ፐርፌክት ሰዎች የሉም፣ ፐርፌክት ትዳር የለም። በመሰረታችን አንዳንድ ጊዜ ሮንግ አንሪያሊስቲክ ኤክስፔክቴሽን የሚባለው እሱ ነው። የኔ ትዳር ማንም ባይሆን በምድር ገነት ይሆናል። በምድር ገነት የሚባል የለም። በወደቀ ዓለም ነው የምንገኘው። እኛም ደግሞ የወደቅን የምንነሳ ሰዎች ስለሆነ ፐርፌክት ነገር የለም። ስለዚህ ፐርፌክቱን ዓለም ፐርፌክቱን ህይወት እናስብ። ባልም ለሚስቱ በክርስቶስ ያገኛት እህቱ ናት ከሚስትነት በፊት፣ ሚስት ባሏ ከክርስቶስ ያገኛች የአንድነት አንዳንድ ጊዜ ምድር የምድር ትግል አብሮ የመኖር ትግል የወላጅ ልጅ የማሳደግ ትግል የኢኮኖሚ ትግል ይሆንና ዘላለማዊ ስኮፕ ይጠፋና ክርስቲያናዊ ወንድምነትና እህቱ ሲጠፋ በቃ እግዚአብሔር የማሳየት ነገራችን እየደበዘዘ ይጠፋል። ምክንያቱም እሱ ነዋ እንደ ግሉ የሚዘን። ባልተስማማን ጊዜ እንኳ ሁልጊዜ አንስማማም እኮ በምንጋጭበት ጊዜ ግጭት እኮ አለ የሚያሻግረን ይሄ ዘላለም ላይ ፎከስ የኢተርናል ፐርስፔክት ወይም ዘላለማዊ አመለካከታችን ነው። እነሱ እንግዲህ ይሄ ለወጣቶቹም ገና ወደ ጋብቻ ውስጥም ላልገቡት ይሄ ትልቅ አይንገላጭ መስለኛል። ምክንያቱም ዛሬ ላይ ያለውን ፍቅር ስሜትን የጋለውን ነገር ሳይሆን አርቀው ከዘላለም አንጻር ያለውንም ጭምር መመልከት ነው። እና ሁልጊዜ ጆኒም ይላል እና በቅድሚያ የክርስቶስ የመስቀሉ ውጤት ናት ባለቤቴ እኔ ሚስት ከመሆኔ በፊት ወይም ደግሞ ከዛም በዘለቀ ያ ነው። እሱም መታየት ስንችል ብዙ ነገሮቻችንን እንድናልፍ ይሆናል። ትልቁ እንግዲህ ለክርስቲያን የተሰጠን ትልቁ ጸጋ እና ትልቁ እድላችን ብዬ የምለው በዚህ መልኩ መመልከት እንድንችል እግዚአብሔር ማስቻሉ ነው። እዚህ መጽሐፍ ላይ እንግዲህ አሁንም ቅድመ ጋብቻውን እያተኮርን እያወራን ስለሆነ ከወጣቶች ልዩነትን እንዴት ማስታረቅ ይቻላል፣ የተግባቦት ችግሮችን እንዴት መፍታት፣ እንዴት ማዳበር የሚሉትን ነገሮች ስናይ አንድ የጠቀሳችሁት ሀሳብ አለ። ያም ምንድን ነው የሚለው በተለይ ባነበው እነዚህ ቅድመ የጠቀስናቸው ልዩነቶች ላይ ነው። እነዚህን ልዩነቶች ማወቅ፣ መረዳት፣ አብሮም ለመኖር አስፈላጊውን የማስተካከያ እርምጃዎች መውሰድ እጅግ አስፈላጊ ነው። ሁለት ተቃራኒ ጾታ ያላቸው ወጣቶች በፍቅር መሳሳብ ሲጀምሩ እና ለዘለቄታውም በጋብቻ ተጣምረው አብረው ለመኖር ሲያቅዱ መስራት የሚጠበቅባቸው ነገሮች አሉ ይላል። ብዙ ጊዜ ወጣቶች ወደ ፍቅር እንዲገቡ ከሚያደርጓቸው ነገሮች የመጀመሪያ ውጫዊ ገጽታ ነው። ቅድም ጠቅሰነዋል። ለምሳሌ ቁመት፣ መልክ፣ የፊት ገጽታ፣ የመግባባት ችሎታ እና የመሳሰሉት። እነዚህ ነገሮች ብቻ መሰረት አድርገን የምንፈቃቀርና ብሎም ለዘለቄታው አብሮ በጋብቻ ለመኖር የምንወስን ከሆነ አላስፈላጊ የትዳር ቀውስ ውስጥ መግባታችን አይቀሬ ነው። ከወዲሁ ማስጠንቀቂያው ነው። ከላይ የተጠቀሱት ውጫዊ ገጽታዎች የሚናውቁ ባይሆኑም ሁለቱም ተጋቢዎች አብረው እንዲዘልቁ የማድረግ ብቃታቸው ግን ደካማ ነው። አንዳንድ ጊዜ ወጣቶች መፈቃቀር ሲጀምሩ እኔ ያለ እርሱ ወይም ያለ እርሷ መኖር አልችልም እስከ ማለት ይደርሳሉ። የዚህ አይነቱ ስሜታዊ ፍቅር ቀደም ብለን እንደጠቀስነው በእንግሊዝኛው ቋንቋ ኢንፋቹዌሽን፣ በስሜት መነሁለል፣ መጃጃል ወይም መነዳት ማለት ነው። ይህ ሀሳብ አይናችን ከሚሳብባቸው ነገሮች አልፈን ተጨማሪ ስራ መስራት እንዳለብን ይጠቁመናል ይላል። እስኪ ይሄን ሀሳብ እናውራው። ምክንያቱም ይሄን ሀሳብ በተለይ ኤርሊ ኤጅ ላይ በተለይ ወደ ታች እድሜ ላይ ያሉ ገና ጓደኝነት ቦይፍሬንድ እንዲ ለመያዝ ገና የሚያስቡ ትንሽ ወደ ጮኝነቱ የመጡት ትንሽ ማቹር ያደርጋሉ ሀሳባቸው። ግን በስሜት ይሄ መነሆለል፣ በስሜት መነዳት፣ በስሜት መጃጃል፣ ያለ እርሱ አልኖርም ያለ እሷ፣ ከዛም የተነሳ ኤግዛክትሊ በዚህ በክርስቲያኑ ማህበረሰብም ባይሆን በዚህ በምንኖርበት ዓለም እንደሚታይ ያለ እሷ መኖር ስለማልችል ብሎ አንዱ አንደኛውን የመጉዳት የማጥፋትን ምልክት እኔን ከከዳችኝ እኔን ከከዳኝ አይኖር በዚህ ያለ አይነት ነገር ሞር ስሜት ድራይቭ የሚያደርገው ነገር እና ለወጣቶች ከዚህ አልፈው ከዚህ ወጥተው ከዚህ ጊዜያዊ ሀሳብ
تلك سرعة اللي باتشو بيسبوت كوميونيكيشن لاي سرعة ليونتوش لاي كدمن بلن ولا دلة إيهن كالكوت ليتويني شلال ما عنداندي سمي تاوينتن جيتا أدرغو بمكنية تاوينت من كسا كسلو تاهوش من مالتنو كبار چالين جالو نغرنونا كم الجاجة الموتات نعم قلت عماري يا سميت درايف ميارغو كم يبزام سلمتنا موركزي contemporary ساوتشن عيناتشن يمسوى النقر يوسانياتشن مسارات ليونايكب سو كالتت أنكك يوكاتو بارت كالاس قدم يماسو بارت كالاس قدم وستكر نقر ميقدلو نقر زاري بتعم ماركوت نمرتو جلا سو بسميت بزو نقر يونا مموت مايقبا وسو بسميت يونا عالم هيوات تشلم بلوسي تايو لما نور من مكنياسي ما تصورش راساتشو مسكبا قدر يدرسالو ودازي بمن متقبت كزي ايه منولا الوي من فاتشويشن يمن لو نقر بعند سو معن النت تسبو من ندات معلت ايه ازي اينتو سميت قدم اندال كوتان لان كزي غربي تنقوا ما هونا ما نور ما نشلو عبرن نور على المسمى دين هي انفاتشويت هونا بتعم تمار كسنل يزاسو مولو ما ننت ماركوت وستونا وچو ماركوت كسو غار بنور اغزابيرن اغلق غلالو عينت ولنتنا ويستساس بعد ما بزانيا وغزي عينو عدسي لنيا ليون شرد ويمس اغر بتعم ودالو كذي تقولوا إيش؟ أنتن كوبا مالت ب ب ب ب عفتت أمارين يا كو نجاروسن لو كو كذي تقولوا إيش ما نورال شيء؟ وين دمو كذي كم تقولوا إيش ما نورال شيء؟ سلزي إخزابي راوي فكر بس ميت يمين الدا فكر هذا لهم كنام ما فكر وساني إنجي سميت هذا لهم بيزيكالي وساني نو مالتي ياننسو مولو لمولو تقبلو لمنور يمياسچن مرچانو بفالو لاي تمسرت مرچام نيسسرلي فالو ملاي مسرت ادرگ مين فاچويشن انچين دتقسيو يالسو منور الچلم يالسو منور الچلم سيلو لمن ايچلو كزي بيفيت كو نوروال 20 عامت بلاي نوروال كزي عامت كزي بيفيت يالنسو كالنورو زارم يالنسو منور يچلال إخزابير من فصل لبات ويس بيرلي سباعينا سميتها بيكوتين. إخزابير سنين دون التف اللي كوزي من قدنه ويس بوساني نابمرجانه. so بزي بتشاسهون بليلو تشون كوتاي لما درج مون لا لما درج سنن النساء مسرات ما درج ميكبان إيه نقدر خخزابير بحري قرابرو هيدالوين كله كنا قدر. ما نيجون نقدر. دبال مون دميست دبات دنات فورزات ماتر كليلاوم غار بالن غنيت انكوا ككريستيان كوميتي الفو ترفوم دم يا ماهبره سبو اكل دبرت سبو سننور لمن نادرغو مون لمن لمن هوناو نغير كاغزابير فقاد غار من على ابرو يدال كاغزابير باهري غار مكنياتو باغزابير ملك واغزابير امسالاد لميتاتر نو من معناتنو የእግዚአብሔር ባህሪ በእኛ ውስጥ እግዚአብሔር መልክ በእኛ ውስጥ አድርጎ ያንን ለዓለም ኩል ማሳየት ነው እግዚአብሔር ተልኮ በእኛ ውስጥ ك
كسو غاريه دالو هي يقول كذي ريفرنس بيتين يوم نجا سنن نجرم لازم يكون إخبار كان يمتثاغر قطونه بس ما أدري قط بكرستوس ما أدري قط مالد بيسوس سيمبل ومسرة مجمع رادل which is misconception Christ do it as if Christ does it مالد نجي دعامو يسوس مترات هادل زو كريستيان مشوا دنسي لاين نا سيطان تقاوموت كنانت تششال بلو نو بزو كريستيانوچ بزو غزي نبابو مناقومو بيتروس لا يالو بن قتلو يالو نو مسراتو ود اغزابير قربو سمو دنانت قربال سلازي سيطان تقاوموت مالت بكن 10 غزي يسوس سنتروبت مالتم عدل مترات كفات الله مالت يادل غن مسراتو عدل ود اغزابير مقرم مالت نو سيطان بزلاقي نتقاوم مالت انجي 100 غزي يطران بك كغزابير يششلو السمن متا كهونه بنيا لاي نو ميسقو منم ليون عايشين بيهون نورو بمتراچن بزو نغر مو نو عايشال سلازي بسميتان نندا بتام تريكي نو بسميت مندات انكوانس غابتشا بميحل وساني غبيا انكو وتن بهونه تنش غنزه بسميت غس انديت نو بسميت تماركش بيت كغبا بوالا اي غنزه يقلط بلا شتاوكي انديت تشوتك انديت عممت او انديت هنا هنا ما نزازر اقاتين او مكنيات يمنتي يت هيدا لكا غبا متفال او اسو بزو بزو كوستي ليون يخلال منالبات 500 بر نو متكسر هي غن يوت نو زلاقي يوت نو او دسنو معناتم يچاو እሺ ዶክተር በጣም ጥሩ በሆነ መልኩ ቅድመ ጋብቻ ለወጣቶች በጣም ጠቃሚ በሆነ መልኩ ከዛሬ ብዙ አመት በፊት ቢጻፍም ግን ደስ ያለኝ ቀደም ከስቱዲዮ ውጪ ማውራተናልና ታይምለስ የሆነ ትሩዝ የሆነውን እግዚአብሔርን ቃል መሰረት ያደረገ ሐሳብ ያለው መጽሐፍ ላይ እንድንወያይ ከልምዳችሁ ከአገልግሎታችሁ ልምዳችሁ ደግሞ ለደጅ የተረፈ ብቻ ሳይሆን ማነው ለቤታችሁም በራሳችሁ በልጆቻችሁም ላይ ጭምር የሰራችሁት ነውና በጣም ሁለንተናዊ በሆነ መልኩ እግዚአብሔር በህይወታችሁ ስለሰራው ስራ ከዛም ህይወታችሁ ደግሞ ለተመልካቾቻችን ለአድማጮች ለህዝብ ለእግዚአብሔር ህዝብ እንዲባለ መልኩ ለማስተላለፍ ጥሪያችንን ተቀበለ አክብረ ጊዜን ሰጠ ስለመጣ በጣም እግዚአብሔር ያክብር በባለቤት ስምም ማመስገን ነው ከአቅም በላይ በሆነ ጉዳይ እንጂ ጥሩ ትልቅ ሸክም ትልቅ ልብ ያላት ሴቶቹ ደግሞ እሷን ሲሰሙ በጣም ኢምፕረስ ይሆናሉ ሁልጊዜም ያንን ፊል ስለማደርግና እግዚአብሔር ይባርካችሁ ማለት እንፈልጋለን ተመልካቾቻችን ከዛሬው ፕሮግራማችን ከዛሬው ክፍል በጣም ሰፊ ነገር እንደተማራችሁ በተለይም ወጣት ወንዶችና ሴቶች እግዚአብሔር ቃል ከቅድመ ጋብቻ አንጻር ምን እንደሚለን ከስሜት ወጥተን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ በሆነ ሁኔታ ህይወታችንን ሩቁን ህልማችንን ሩቁት ህልማችንን ለማሳካት እንዴት መጓዝ እንዳለብን ከዛሬው ህይወታችን ብዙ እንደተማራችሁ ተስፋ አድርጋለሁ ስለነበረን ጊዜ ስለነበረን ቆይታ በህይወት ቴሌቪዥን የቤተሰብ ፕሮግራም ስም ከፍ ያለ ምስጋናችንን አቀርባለን ዶክተር ማስረሻ ገብረመድህን ባለቤት ወይዘሮ መሰረት ከበደ እሷን ወክለ በማለት በጣም በድጋሚ ማመስገን ፈልጋለሁ የዛሬው ፕሮግራማችን በዚህ ላይ ያበቃል እግዚአብሔር ይባርካችሁ